ያቺት የሱነም ዘይት አንድ ነገር ተናገረች። ልጇ የሞተባት ሴት ያቺት አላክ ሴት እንደዚህ ያለች ሁሉም ደህና ነው አለች። ጌታ ይመስገን ሲደና ነው በሉ። These days በጣም ብዙ ነገሮች ደና አይደሉ። These days በዚህ ዓለም ላይ ደና የሚባል ነገር የለም። ግን አንድ ነገር አለ። ደና የሚያረግ ጌታ ገና አለ። እስቲ አሜን በሉ። አሜን። Don't worry ደና የሚያደርግ ጌታ ግን አለ። እስቲ አለ በሉ። ደንቆሮዎች እንዲሰሙ ዲዳዎች እንዲናገሩ መንግስት ያልቻለው አጋንንት ጮሆ እንዲወጣ በሽተኞች እንዲፈወሱ የሚያደርግ ሁሉን ደህና የሚያደርግ ጌታ ጌታ ይመስገን። ክብር ለጌታ ይሁን። ሁሉ ደህና ነው ስል ደህና ሆኖ ቀረ ይላል ዘማሪ። እኔ ነግራችኋለሁ በህይወታችሁ በትዳራችሁ በአገልግሎታችሁ በኑሯችሁ በመድራችሁ በሁሉ ነገር ላይ ሁሉን ደህና የሚያደርግ ጌታ አለ። አሜን። ይው ሰይጣን እንደው ጭምድድ ሊያረግ ነው የሚፈልገው። ስብርብር ሊያረግ ይፈልጋል። ተስፋ ሊያስቆርጥ ይፈልጋል። ወንድሞቼ እና እህቶቼ ሁሉን ደህና የሚያደርግ ጌታ አለ። እስቲ አሜን በሉ። ሃሌሉያ። ክብር ለእግዚአብሔር ይሁን። የሚባርክ ጌታ አለ። ሐዋርያት ሥራ ምዕራፍ 3 ቁጥር 26 ላይ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ብላቴናውን ሰደደላችሁ ይላል። ጌታ ይመስገን። በዚህ ጉባኤ ውስጥ ወይም ከዚህ ጉባኤ ውጪ መልካም ደግ የሚባል ሰው ጥሩ የሚባል ሰው የለም። ጌታ ይመስገን። ኢየሱስ ጋር መጥቶ ደግሞ መጥፎ የሚባል ሰው የለም። ጌታ ይመስገን። ከክፋታችሁ እየመለሰ ይባርካችሁ ዘንድ ብላቴናውን ሰደደው እንጸልያለን። ከክፋታችሁ ከአመጻችሁ እየመለሰ ይባርካችሁ ዘንድ ብላቴናውን ኢየሱስን ሰደደላችሁ ላከላችሁ ሰጣችሁ ትባረኩ ዘንድ። ለዚህ ነው ሐዋርያው ጳውሎስ ሲናገር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። ሃሌሉያ ሃሌሉያ። ከክፋታችን እየመለሰ የባረከን ጌታ ኢየሱስ የተባረከ ይሁን። ኢየሱስ የተባረከ ይሁን። ኢየሱስ የተባረከ ይሁን። የዘላለም ሕይወት ተስፋ የሰጠን የርስቱን መያዣ መንፈስ ቅዱስን የሰጠን ጌታ የተባረከ ይሁን። አስቀድሞ የወሰነን የጠራን ያጸደቀን ያከበረን ኢየሱስ የተባረከ ይሁን። ኢየሱስ የተባረከ ይሁን። ምድር ቁጭ ብለን በሰማይ ቤት ያዘጋጀልን ምድር ቁጭ ብለን በሰማይ ቤት የሰራልን ዘላለማችንን ያሳመረ ኢየሱስ የተባረከ ይሁን። ኢየሱስ የተባረከ ይሁን። የዘላለምን ተስፋ የሰጠን የተባረከ ይሁን። የማያልፈውን ርስት ያዘጋጀ የተባረከ ይሁን። የርስቱን መያዣ ቅዱስ መንፈስ የሰጠን ሃሌሉያ። እርግጠኛ እንሆን ዘንድ የሰማዩን መንግሥት ሕይወት ደስታና ሰላም በዚህ ምድር ያቀመሰን የሚመጣውን የዓለም ኃይል ያቀመሰን የሚመጣውን የዓለም ኃይል ቴስት እንድናረግ ያደረገን ጌታ ሆይ ስምህ ይባረክ። ስምህ ይባረክ። ስምህ ይባረክ። ስምህ ይባረክ። ስምህ ይባረክ። እያንዳንዳችን አመፀኞች ነበርን፣ ክፉዎች ነበር። ከክፋታችን መልሰ ባረከን። በክርስቶስ በሰማያዊ ስፍራ አስቀመጥከን። የዘላለምን ሕይወት በነፃ ሰጠህን። ጸጋ በእምነት አዳነን። ይህን ከሚያህል ሞት
ቀንበር ከላያችን ላይ ተዘበረ ጌታ ሆይ እናመሰግናለን ስምህ ለዘላለም የተባረከ ይሁን ስምህ ለዘላለም የተባረከ ይሁን ስራችንን ሁሉ ሰራህልን ሰላምንም ሰጠህን ሰላም ለእናንተ ይሁን አልከን ሰላም ለእናንተ ብለ ወደ ህይወታችን ከባ ወደ ልባችን ከባ ዓለም የማይሰጠው የሌለውን ሰላም ሰጠህ በመንፈስ ቅዱስ ደስ አሰኘ ሃሌሉያ ሃሌሉያ ወገኖቼ ደስ ይበላችሁ አሜን ደስ ይበላችሁ ያለ ገንዘብ ያለ ቁስ በዚህ ዓለም ላይ በውድ ዋጋ ካለሚደረጉ ነገሮች በቅዱስ መንፈስ ደስታ ሰጠን አሜን ሰላም ሰጠን ሃሌሉያ ሳይንቲስቶች ጠበብቶች ባለሀብቶች ያገር መሪዎች የሌላቸውን ሰላምና ደስታ በመንፈስ ቅዱስ ሰጠን አሜን ጌታ ሆይ እናመሰግናለን ስምህ ይባረክ ከፍ ከፍ እናረጋለን ቃልህን ባርክልን በኢየሱስ ስም አሜን ክብር ለጌታ ይሁን ጌታ ኢየሱስ ጌታ ነው ባለፈው ወንድሜ መስፍኔ ታሞ ስለነበረ ስላልተመቸው የሱንም ጨምሬን ይሸፈንኩትና ዛሬ ያለኝን ጊዜ ጨርሳለሁ ሁላችንም ባለፈው የጀመርነውን ወደ ዘዳግም 9 እናወጣለን አነባለሁ በጌታ ስም እስራኤል ሆይ ስማ እስራኤል ሆይ ስማ መጽሐፉ እንደዚህ ይላል እስራኤል ሆይ ስማ ይላል እኔ ግን እባክህ ስማንም ብለው በመድኃኒዓለም ስማንም ብለው በጀሮ መድኃኒዓለም ስማንም ምን አለው ስማ ብቻ የሚለው ነገር ዝም ብዬ ሳነበው አልበቃኝም ግብቶ አላል እባክህ ስማ እስራኤል ሆይ ስማ ካንተ የበለጡትንና የበረቱትን ጉሮሬ ችግራን ተዛለ ጌታዬ ሙሴ እስከ ሰማይም ድረስ የተመሸጉትን ታላላቆች ከተሞች ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ተሻገረዋለህ ዛሬ አንተ የምታውቃቸው ስለነርሱ በኢናቅ ልጆች ፊታል ማን መቆም ይችላል ሲባል የሰማው ታላቁና ረጅሙ ህዝብ የኢናቅ ልጆች ናቸው አምላክ እግዚአብሔር እንደሚባል አሳቶ ነው በፊት እንዲያልፍ ዛሬ እወቅ ዛሬ ተሻገራለህ ዛሬ እወቅ አምላክ እግዚአብሔር እንደሚባል አሳቶ ነው በፊት እንደሚያልፍ ዛሬ እወቅ እርሱ ያጠፋቸዋል በፊት ያዋርዳቸዋል እግዚአብሔር እንደነገረ አንተ ታሳድዳቸዋለህ ፈጥነት አጠፋቸዋለህ አምላክ እግዚአብሔር ከፊት ካወጣቸው በኋላ ስለ ጽድቄ ወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር እነዚህ አዛብ አጥያታቸው እግዚአብሔር ከፊት ያወጣቸዋል ምድራቸውን ትወርሳት ዘንድ የምትገባው ስለ ጽድቅ ስለ ልብህ ቅንነት አይደለም ነገር ግን አምላክ እግዚአብሔር ከፊት በሚያጠፋቸው በእነዚህ አዛብ አጥያት ምክንያትና ለአባቶች ለአብርሃም ለይስሐቅ ለያዕቆብ የማለላቸውን ቃል ይፈጽም ዘንድ ነው እንግዲህ አንተ አንገተ ደንዳና ህዝብ ነህና አምላክ እግዚአብሔር እቺን መልካም ምድር ርስት አድርጎ የሰጠ ስለ ጽድቅ እንዳይደለ እወቅ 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 ጌታ ይመስገን ባለፈው እንደተነጋገርነው እስራኤል ሆይ ስማ የሚለው ቃል ራሱ በጣም ሐመር ያረጋኛል ሁልጊዜ ይመታኛል እስራኤል ሆይ ምን አድርግ ስማ ኢዮብ እንደዚህ አለ መስማትን በጆሮዬ ምን አርቄ ነበር ወይም ጠቢቡ ሰለሞን እንደዚህ ይላል አይን ከማየት ጆሮ ከመስማት ፈሰሬ ነገር ደውላ እንዴት ነበር ችግር ነበር ሁላችንም አሁን አቆመን ነበር ወይ በመልከት ምናምን ነበር ምንግባባው አይን ከማየት ጆሮም ከመስማት አይሞላም ምን ማለት ነው ጆሮ ዝም ብሎ ይሰማል የሚነገር ነገርም ሞልቷል ከትላንትና ይልቅ ዓለማችን ድምጽ በድምጽ ናት ገብቶ አላርለ አንተን ካልሰለቸ የምትሰማው ነገር ሙሉ ሞልቷል አየሩ ሁሉ ምንድነው ድምጽ ነው ስለዚህ እስራኤሎች ስማ ኢኒሴንስ ምን ማለት ነው እግዚአብሔር የሚናገረን ነገር ስማ
وين بليلا قانقوا جروي الله يسمع وين بليلا قانقوا من فصل أبي هذا كريستيانات يمي لون جروي الله من يدرك مالتنا بدنا يسمع مالتنا بدنا زعبيري تمسك جنهم يقول لاتشو إن أنت باله ولا تعين باله ولا تجورون لاتشو إن أنت الله تشو جرو أرادتنه إن أنت الله تشو عن عين سنتنه أرادتنه ولا توستني الله ولا توجيني الله تني قالي أقوى بنارنا شوفر لك زعبيري سلسي إسرائيل هو يسمع أخيابيرن هو اللي كذي يمن السماء بوسطنيا وجوراتشنو من فسأيونا غير يمن الرداو يمن السماء بوسطنيا وجوراتشنو يمن أيومدك مو بوسطنيا وعيناتشنو سلسي نو بولس يناجر يمن تراتو تصفى بكردوسان زندي الله يرست كبر بالات أجنات من عندهن تاوكو زند يلي باشوا عينو تشندي برو منارا قالوا أنا إزالي الله يا يلي باشوا عينو سيبرا النانتي متر ردوس من دنو بكردوسان زند إخزابير لكردوسان ويازدقاتو رز من أكل بزاب على تقوى تشندهونو اندمت هونو كهولو يمني بلتاوني إخزابيراني حيرون تالاك النت تردو تالاكوان ጌታይ ተመሰገነ የክብር አባቴ ጌታችን ኢየሱስ ክርስቶስ አምላክና አባቱን ታውቁት ዘን የርስቱ ክብር ባለጠግነት ምን ያክል ይሆን ዘን የእግዚአብሔር ኃይሉ ታላቅነት ምን እንደሚያክል እንድትረዱ አንድ ነገር አረጋለሁ የልብ አይኖቻችሁ እንዲበሩ ጸልያለሁ ጌታይ መስገን ይብሩልን አሜን ዛሬ ስለምልጃ ስለሆነ ምን እንነጋገረው ወደ ምን እንነጋገራለን ክብር ለጌታ ይሁን ስለዚህ እስራኤል ሆይ ስማ مكدياتو مكسيابير يمين ناكرو نيجير عانتك عالليب بتوني تاقا عانماشنو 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 برازر عانماشنو ادقمو عالو عانماشنو عانماشنو نفس اللي تكبلو عتيشنو عانماشنو جنونتنو جيتا يتمسكنو اكسيابير يمين ناكرو نيجير عانتك عالليب بتوني تاقا عانماشنو كانت أستساسبك أنماشنو يميكنا ينقر أيدلم كانت أكمك أنماشنو أنماش أكنان إذا أردت مسمات أنرو لسو إنتي كبجاني مادركو نقر من دنو يام أنماشنو أنماشنو إذا يمسكر بالفون دنقر قواتو لامك بيهات بقبس ينبرو تولد نقوان تنش يقبسن بوقتو ينبرو نيقبسن سلطاني أكار بياتو علو يا حزب مدربدا حالكو مدربدا لا يتولد ميني من نغير يولي ميني من نغير يما ياكو سوش غانو متو اغزابير اندزي ميلاچو ايي انماچو يوردانوسن تشاغرت ورساله انيا مصحفون سنانبو زاري سناوراو بنيا كونتيكست قلال نغير نو انسو غا ستيرغن انماچنو انماچنو ሰዎቹ ናቹራሊ የበረሃ ሰዎች ናቸው ዋሬሮች ናቸው ተዋጊዎች ናቸው በተፈጥሯቸው ምንድናቸው ተዋጊዎች ናቸው አንዳንድ ሰዎች ተዋጊዎች ናቸው ቦርደር አካባቢ ያሉ ሰዎች ጋር ስትሄዱ ኤርትራ እንደዛ ነው አይደል ኢትዮጵያ ስትሄዱ እንደዛ ቦርደር ያሉ ሰዎች የበረሃ ሰዎች አሉ አፋር ዝገባ ሶማሌ ዝገባ ዛቡንደራ አካባቢ ተገስተይል ሰዎቹ በተፈጥሯቸው ሚሊታራይዝ ናቸው ሚዋጣዋጊ ናቸው እነዚህ ሰዎች ደግሞ ጥይት ምን እንደሆነ ምንም የሚያቆት ነገር የለም ምግብ ራሱ ነገር ያለው መና ብቻ ነው የሚያቆት ሌላ ምግብ ያቆም ልብስ ያቆም ብያለው ብራንዳ ያቆም ብያለው ጫማ ያቆም ብያለው ምንም ምን ልብስ ራሱ አብሯቸው ነው የሚያድገው ተዋት የሚዘም ነገር አለ ከሰማይ ሰብስበው እሱን ይበላሉ የየቀኑን ነው በቃ ምንም የሚያቆት ነገር የለም ለነዚህ ሰዎች የተነገረ ነገር ነው كأربع عمت بوهالا يقومو دمنا يتنسابت جيزينو بياجوا I am make sure يكزيابير دمنا دمين كساكسين عرقا كتلاجوا بات عمر كتنيان جيتا يتمسكيني سلسي عندو تولد عمس انياو تولد كالك ابوهالا بمدر بدالة تولدو سووش لعديس جنريشن يمين نقر ملك ترو ለአዲሱ ትውልድ ምድረ በዳ ውስጥ ለተወለደው ለአዲሱ ትውልድ የሚነገር ትውልድ መልእክት ነው ይታይ መስገን እና እንዴት ይሆናል ሲባል አምላኬ እግዚአብሔር እንደሚባል አሳቶ ነው በፊት እንደሚያልፍ ዛሬ ታውቃለህ ዛሬ ማሸነፍ የሚባል ነገር መውረስ የሚባል ነገር መውጣት የሚባል ነገር it is the matter of the presence of God ኢታይ ተመሰገነ
أنتن أخيار ستتمرو أنتن أخيار ستونو يما تاشن فو من أملاكري لمبيان سلازي whatever it is من أمينت سون من أمينت هنا تاوستون من أمينت سون بيتشا بيتشا أخيار كما قايون كان دقا إيتاي مسك موسيقى متبوالا أخيار يسوز من سبس سبنا ودزا مچان ديوتو ودزا الفسيوتو أوردر سيساتاتشو عندنا غرالوت جيكري لمارد كانت من فلقو عندنا غرنو سو من دنو بيتشاك زيا بير بيتشاك زيا بير عارل نزال بيتشاك زيا بير كموسي كاندنا برنيو كانت غيون كرمونيتا شكرين لهم لا تورنا تنوط علم لم ساتشن اللي مستث لما واقعت شكرين لهم بيتشاك زيا بير كموسي كاندنا بره كانت غارا يهون Wherever you are, yetim botala kan nedallen, yetim gimbar askeban nuwagallen, and neger gin aregaqtillen, bicha xiabe, kemuse ga ande nebere ndiu kanta gara yihun. Lakas muse na xiabe nacho, iyesebaru siarfu yenebaru. Itay meske. حزب راسو ين النجر ترتوال ايداي مسك اغزابير كانتا غارا كهونه ي اغزابير اسات كانتا غارا كوتا يقواقوامه يميچيل منم نجر يلم بهيوت زمن مانم ما يقواقوامه ميني سنس زنبلو فكر ارلم زاچا ارلم زنبلو نغغر ارلم اغزابير كانتا غا كهونه ترولي ترولي انتن مقواقوام يميچيل مدراوي سماياوي هاي يلم إنجيو إيدا يمسك كنت لوبن إكزيابير انتلن كسوغا تفاتن كهلونا واتن تكسي يتكسن فوكرا يمرنا كررتو يمرنا تأبلو تسفوان من العالم آو تسفوان Where you are يتنو يعلنون تياكي تكسو ما أقول لك زيو نتن إكزيابير إيدا مسك نيو أنا نزيلا أشوف تورس على أشوف على أشوف. كين ستورس وراسوس متورس سلسلة كأشوف على اللمبلو سلامس أشوف نكرا أشوف. وغنوجي. زاري تنش برم بس هي أشوف على. رينجا من الدهون على كم. بيتين يوم زمن. يكسي أبي رزب بتأم بتأم أمس على بيت. بيتين يوم زمن كذي كذي زمن جمروس تملك كتو كبار أمس حزبو سيادر قنام تيود. إسكا أديس كيدان درس مالته. إذاً مسكين. سلسلة كاتشو أرلم. كفل كاتشو ينانتن أمس الأستاوس أتشبلو كما كما ككوري بجمر لاتشوال. ككوري بجمرو إس كمريبا واس كمارا درس بجمر لاتشوال. سووا شو على فوننا نكر قاتشو. لك أي بارن كتشاب كرو ولا فرسونا فرسين يوم بماريت عليه بلو كزمرو ولا. الزاون أمس يجمرو. أرلم فاستر. على من هذا يعني كجالو بلنو زندرو أمس من جمرو. قبتوا نزلوا. الزاو كانوا عمز أي جمروت ينكرات شوال بزرزر كزاوست عمدون يكوريبون يانسار الله شوال Let's go to تزاعت سلا سولت كبر لك زيابيريون تزاعت سلا سولت لاي يمن ناقنيو تاريك موسي بترارا لاي كزيابير كاري يتنقا كري يالي هكي يتكبلا يالي سووچو مدر لاي من سرطوان موسي سلسكي يبن ايه كاكمس يواتان سوية انت سوية عنوط انت سوية سوية عنوط جرما ايه سوية اناكوم السوم ملو كزيابير يهو يمنا ملو اناك هلتون مكير اللي هلتون منار كلي أرون دموت لو بترو مكافيلو people person أرون بعدين ترو مكافيلو أرون إيش هو كيان ني نانتي ما تشونجي ني هاس مونت ياكي نماستنا قدو أرننا ما دينا متفلقوث بكا ليلا عملاك سرالن
በቃ ይሄ እግዚአብሔር ከግብጽ ስትወጡ የሰጣችሁ ወርቅና ብር አረ አምጡታልና ምን እንደሚሆን ራሱ አላወቀም እኮ አረ ፓስተር ከተተው መቀረጫው ሲከተው የሆነ ቅርጽ ያለው ጥጃ ምናን ወጣ ከዛ በኋላ አሮ ዛሬ ኮንፈረንስ ነው አላችሁ ኮንፈረንስ ነው ትልቅ ኮንፈረንስ ሪቫይቫል ኮንፈረንስ አለ አለ ከዛ ህዝብ እየዘለለ ያልዘለለ ይመሽርሸማ በጭጭማ ምናምን እያሉ ይቀውጣሉ እግዚአብሔር አያቸውና እዛው ተራራ ላይ ያለ ሙሴ ነገረው ማለት ከግብጽ ያወጣው በጣም ይከብደኛል ቃሉ ራሱ ከግብጽ ያወጣው ህዝብ ነው ያለው አይደል ህዝብ አይደለም ያለው ህዝብ ምን አርገዋል ኃጢያት ሰርቷል ስለዚህ ፈጥነው ወረዳሉ የእግዚአብሔር ህዝብ የትኛውንም ያከለ አመጸኛ ቢሆን አስቸጋሪ ቢሆን አገልጋዮቹ ደግሞ በዘመናት መካከል የመልጃ ሰዎች ናቸው የጸሎት ሰዎች ናቸው ጌታ ይመስገን ምንም እንኳን አመጸኛ ቢሆኑ እንደዚህ ይላል እግዚአብሔር ቃል ሲናገር አለፍ አለፍ በይላም ነው አሮን ቁጥር 4 ላይ 34 4 ላይ እስራኤል ወይ እነዚህ ከግብጽ ምድር ያወጡ አማልክት ናቸው አላቸው አሮንም ባየው ጊዜ መሰዊያውን በፊቱ ሰራ ነገ እግዚአብሔር በዓል ነው አለ አወጀ በነጋውም አለው ተነሱ የሚቀጠል መስዋዕት ሰው የደህንነት መስዋዕት አቀረቡ ህዝቡም ሊበሉና ሊጠጡ ሊዘፍኑ ተነሱ ይላል ምን ሊያደርጉ ይሄ ሊበሉና ሊጠጡ የሚለውን ያዝልኝ ሃይላይት አድርግልኝ ከምግብና ከመጠጥ ተቀጥሎ ምንድነው ያለው መጽሐፍ ቅዱስ ደግሞ ምንድነው የሚለው ሲጾሙና ሲጸልዩ ጌታን ሲያመልኩ ይላል አይደል ሲበሉና ሲጠጡ ቀጥሎ ምንድነው ያለው ነገር ታነሱ እግዚአብሔር ከዛ ለሙሴ ነገረው ተራራ ላይ ያለ ገና እግዚአብሔር ሁሉን የሚያውቅ አምላክ እንደዚህ አለው እኔ አለ ቁጥር 9 ላይ ይህንስ ባየሁት እነሆ አንገተ ደንዳና ህዝብ ነው አሁንም ቁጣዬ እንዳይቃጠልባቸው እንዳላጠፋቸው ተወኝ አንተንም ታላቅስ ለታላቅ ህዝብ አደርጋለሁ አለ I know these people እነዚህ ሰዎች አውቃቸዋለሁ በጣም አመጸኞች ናቸው የሚሆኑ ሰዎች አይደሉ እነዚህ የሚለወጡ ሰዎች አይደሉ የሚቀየሩ ሰዎች አይደሉ እኔ እግዚአብሔር ነኝ እኔ አውቃቸዋለሁ እኔ እኮ ሰውን አውቃለሁ ብልና እግዚአብሔር እኔ አቃቸዋለሁ ሲል ትርጉሙ ምንድነው መሰለ በጣም የተለያየ የኔ አቃቸዋለሁና እግዚአብሔር አቃቸዋለሁ በጣም የተለያየ ተጓባናል አቃቸዋለሁ ተወኝ ለታላቅ ህዝብ አደርጋለሁ አንተ ትሁት አገልጋይ ነህ አንተ ጥሩ አገልጋይ ነህ አንተ እኔ የላኩ የጠራው አገልጋይ የቀባው አገልጋይ ነህ ለተሻለ ህዝብ አደርጋለሁ ይሄም ይሆን አይደለም ተዋለው አረፈው እኛ ብንሆን አሊቢያን ምን ሉሉ ይመስልኝ ተመዘዛቸዋለሁ ምናምን ሌላ ህዝብ ሰጣለሁ ምናምን ቢለ ፕሬስ ጋድ ምን ሊል ይመስልኝ ታስቦ ማለት ነው ፕሬስ ጋድ በቃ ኡፍ ተከራከ አሰበኝ እግዚአብሔር እናንተ ቁም ስቃይን ዘመኔ ሁሉ ስታሳዩኝ እግዚአብሔር አሰበኝ ምናምን ምን ሊል ይመስልኝ እንገባታ ለዛ ምን ሊል ይመስልኝ ለዛ ምን ሊል ይመስልኝ ሙሴ ግን እንደዚህ አለ ሁለት ጊዜ ነው ጸለየ ሙሴ ሁለት ጊዜ ነው የመልጃ ጸሎት ያደረገው አንደኛ ከተራራው ላይ ሳይወርድ እግዚአብሔር ሲናገረው እዛው ነው መልጃውን የጀመረው ተመልከቱ ተከታተሉ ቁጥር 11 ሙሴም በእግዚአብሔር በአምላኩ ፊት ጸለየ ዓለም አቤቱ ቁጣ በታላቅ ኃይልና በጽኑ እጅ ከግብጽ ምድር ባወጣው በሕዝብ ላይ ስለምን ተቃጠለ ግብጻውያን በተራራ መካከል ሊገላቸው ከምድር ፊት ሊያወጣቸው ለክፋት አወጣቸው ብለው ስለምን ይናገራሉ ከመዓት ተመለስ ለሕዝብ በክፋታቸው ላይ ራራ ዘራችሁን እንደ ሰማይ ከዋክብት አበዛለሁ ይቺንም የነገርኳችሁን ምድር ሁሉ ለዘራችሁ እሰጣለሁ ለዘላለም ይወርሷታል ብለ በራስ የማልከላቸውን ባሪያዎችን አብርሃምና ይስሐቅን እስራኤልን አስብ ዋው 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 ለሰው ይጸልያል አንተ ለህዝብ ይጸልያል ለሰው ይጸልያል ሰው አይረገምም በሰው አይጸልይም ለሰው ይጸልያል አይጸልይም ሰው አይረገምም አንተ
ሰው ክቡር ነው ሰው በእግዚአብሔር አምሳል ተፈጠረው የእግዚአብሔር ህዝብ የእግዚአብሔር ነው የኔ የኔ ህዝብ ይለኝ እኔ ረስተ አይደለም የኔ ምንድነው ይሄ ፕራይቬት ካምፓኒ አይደለም ቸርች ገብቷል አይደል ቸርች እግዚአብሔር ይታ ይመስገን መከራህን ቢያሳዩህም መከራህን ቢያሳዩህም ለነዚህ ሰዎች ምን ይደረጋል ሲን ደዚህ ነው ምልጃ ማለት በሁለት በህይወት ላለ ያለ ሰው በህይወት ላለ ሰው የሚሰለው የጸሎት አይነት ነው አይደል ፓስተር ስለዚህ ሙሴ ይመናል አንደኛ ስም እግዚአብሔር አውጥቶ ሊያስገባቸው ስላልቻለ አጠፋቸው ብሎ ለምን ስም ይነሳል ለስሙ ነው ጥቅና ያቆሙ ለእግዚአብሔር ስም ለራሱ አይደለም ለህዝቡ አይደለም መጀመሪያ ለእግዚአብሔር ስም ለምን እንደዚህ ይሏል ስም ለምን እንደዚህ ይጣፋል ወጭም ሁለተኛ አንተ በባህሪህኮ የምትራራነ እግዚአብሔር እግዚአብሔር ማህሪ ሞገስ ያለው የሚራራ ብለ ስምን በፊት ያወጭከነኮ አንተ ኩሩህሩ አምላክነ ሰው ቢያምጽብህ እንኳን ትውልድ ቢያምጽብህ እንኳን መልካም ያደረክላቸው ሰዎች ከጅ የበሉ የጠጡ ሰዎች ከባርነት ቀንበር ነፃ ያወጣቸው ሰዎች ቢያምጹብህ እንኳን አንተ ግን እኮ ካራክተርህ ምንድነው? አንተ ግን ምንድነው ካራክተርህ? ወገኖች ለሰውራ አጨክኑ ሰው ላይ አጨክኑ ወራሩ ለሰው አባታችሁ እንደዚህ አይደለም አባታችሁ ሩሩ ነው ይሄንን ሁሉ ግፍ ይሄንን ሁሉ አመጽ አንተ ላይ ያረጉ እንኳን አንተ ከካራክተርህ አንዱ ከባህሪህ አንዱ ርህራሄ አምላክ ነው የርህራሄ አምላክ ነህ የምህረት አምላክ ነህ ምህረትህ ደግሞ ለዘላለም ነው ርህራሄ አያልቅም ለህዝብ አንድ ነገር ልንገራችሁ ልጆቻችሁ whatever it is good or bad ምንድናቸው ልጅ ናቸው አይደል ፓስተር ልጅ ነው if it is good or bad ህዝብ የእግዚአብሔር ፕሮፐርቲ ነው እንጂ የማንንም ሰው ፕሮፐርቲ አይደለም እኛ በዚህ ያለን ሰዎች ባላደራዎች አገልጋዮች እንጂ ባለቤቶች አይደለንም በፍጹም የፈለገ አይነት ይሁን ህዝብ ማን ነው this days ራሱ ቸርች ራሱ በሰውሰው ነው አንተጣ ይርጥራ ተጠራንስ ካሁን እግዚአብሔር ይመስገን ይተብቃት ዘን እኛ ሀገር በሰውሰው ነው የሚጠራው ቸርች የእንትና ቸርች ነው የሚባለው ቸርች የጌታ ነው ጌታ ይመስገን ቸርች ማን ነው የቤተ ክርስቲያን ችግር የኔ የሚሏት ሰዎች ሲነጡ ከዛ ይጀምሩ ምንጩ ራሱ ቸርች የኔ የሚላት ሰው ካለ በጣም ችግር ቸርች ጌታ ይመስገን ሁለተኛ ለህዝብ ራራ ሶስተኛ አንተ ምን አይነት ጸሎት ነው ባክህ ጂሰስ ለአብርሃም ለይስሐቅ ለያዕቆብ የተናገርከውን ቃል አስብ ይሄን ምድር ለዘራችሁ ለዘላለም ሰጣን ያልከውን ቃልህን አስብ ጌታ ይመስገን ኪዳንህን አስብ አንተ ኪዳንህን ጠባቂ ነህ አንተ ቃልህን ጠባቂ ነህ ቃልህን አክባሪ ነህ ከሁሉ ይልቅ አንተ የተናገርከውን ቃል ታከብራለህ ወገኖቼ ከማንም ሰው ይልቅ እግዚአብሔር ቃሉን ያከብራል አሜን እስቲ ጮና አሜን በሉ አሜን ካየለም ከከበደም ካፖስትልም ከፕሮፌትም ከመናምንም ቃሉን ነው ያከብረው ቃሉን ያከብራል እግዚአብሔር አክብር ቃሉን አክብር እግዚአብሔር እንደ ቃል የተናገርከውን ቃል አስብ
ተራራ ላይ ጸልየ ወደ አዲስ ኪዳን እንመጣለን ጌታ ይመስገን ስሙኝ አንድ ነገር ይዛችሁልኝ እንድትሄዱ ፈልጋለሁ ተራራ ላይ ገና ያለ ሙሴ ይሄንን ጸሎት ጸልየ ከዛ ከተራራ ሲወርድ ከኢያሱ ጋር ነበር አ ከተራራ ሲወርድ ምንድነው የሆነው ኢያሱ እንደዚህ አለ ገና ክሊር አይደለም ኢየሱ ኢየሱ ጸጋ ገና ትንሽ ይቀርዋል የሰልፍ ድምጽ በሰፈር ውስጥ ሰማለው አለ ለማጁ ሪፖርተር ሙሴ እንደዚህ አለ ይሄ ድምጽ የምን ድምጽ አይደለም የድልነሺ ወይም የድል ተነሺ ድምጽ አየ ድምጾቹ ራሱ መለየት አለባቸው ዝም ብሎ የሚጮው ጮህቶች ሁሉ ለምንድነው ሰው ጣግቦ ነው የሚጮኸው በልቶ ነው የሚጮኸው ጌታ ነክቶት ነው የሚጮኸው ምን ሆኖ ነው የሚጮኸው ፓስተር ግብጥ ምን ሆኖ ነው የሚጮኸው ጮህት ሁሉ ሪቫይቫል ነው የሚመስለን አይደልኛ እንደዛ ነው የሚመስለን ጮህት ሁሉ ሪቫይቫል አሁንማ ያው ከዱባይ አምጥተው ጭስ ከስር ያጨሱባል ከላይ መብራት ያበሩባል ምናምን ወፈለም ዋተካንጅሩ ዋተካንጅሩን ይነክራሉ ያለም ጌታ ኢዝ ኖት ሪቫይቫል ኖ ኖ ዳት ኢዝ ናት እዛ በዱባይ ጭስና መብራት የምታጨበረብረው ነው ጨርብር ኖ ይድምስ ይድልነሽ ይድልተነሽ አ የምንድነው ይሄ ድምጽ የሳይሆን ነው በልቶ የጠገበ ሰው ድምጽ ነው የጥጋብ ድምጽ ነው ይሄ ድምጽ ፓርቲ ነው ይሄ ድምጽ የጣዖት አምልኮ ድምጽ ነው አይዶሎርሺፕ ነው አንተ እግዚአብሔር ጆሮአችንን ይክፈተው አሜን አይኖቻችንን ይክፈተው አሜን ጆሮአችንን እግዚአብሔር ይክፈተው አሜን ሊበተጨውበት ቁቦታ ሁሉ ዝም ብለን እየተርገፈገፈ እሳት ወረደ ይላል ምንም የለም ወይ ያወራ አርቲፊሻል እሳት ነው የለም ማተካንጀሩ ይሄ ድምጽ በልቶ የጠገበ ሰው ድምጽ ነው ይሄ ድምጽ አይዶሎርሺፕ ድምጽ ነው ከዛ እንዳለው ልክ ሲወርድ ሰዎች ምን ይያሉ ነው ሽብሽባ ባጅብጃባ ያዘለለ እስቲ ጮኸት ያለው ምናምን ይያሉን እንደሰውቻን ለባረ ለጥጫው ጥጫ ወይ አጃ ይሄ በእኛ ሀገር ቋንቋ ኩኒ አጃኢባ ይባላል ጣን ገን ነገር ነው ይባላል አንተ ሰው ዋናውን ይቀየራል ቢቀረው እና ሙሴ ታቦቱን ይዞ ሲመጣ ተናደደ እንደዛ ጸልዮላቸው ባክራራ ምናን ብሎ ይጸልየው ሰውዬ ልክ በአካል ሲያገኛቸው መንፈሱ ምን ሆነ በሳጭ ክብር ለጌታ ይሁን listen to me brothers and sisters ወዘን ወንድሞቼ እህቶቼ ልንገራችሁ እናንተ አጋንንት ስታዩ ኃጢአት ስታዩ መንፈሳችሁ ካልተበሳጨ በጣም አደጋ ውስጥ ነው ኃጢአት ካላበሳጫችሁ አጋንንት ካላበሳጫችሁ በጣም ችግር ውስጥ ነው አይመስል ፓስተር ሐዋርያ ሥራ ምዕራፍ 17 ላይ ጳውሎስ ወደ አቴና ሲሄድ አንድ ነገር አየ ከተማው በሙሉ አምላክ ነው አንተ በሙሉ እኔ በየሰው ስም ነው መሰለኝ እና ጳውሎስ መንፈሱ ምን ሆነበት ይላል በሉታ ተበሳጨ ሰው ተሰልፎ ቀጅ ቤት ሲሄድ ስታይ መንፈስ አይበሳጭም? ሕያው አምላክ እያለ ወንዱ ልጅ አይላሽ አድርጎ ሲሄድ ምናምን ስታየው መንፈስ ካልተበሳጨ እኮ ጤነኛ አይደለም ታኮ ጫማ አድርጎ ቂው ቂው ምናምን ሲል ስታየው መደንቀት ሁሉ ትተናል ድሮ እንኳን በኢየሱስ እናንል ነበር አሁን እሱን ነገር ሁሉ ትተናል ምን ይያለ ሲሄድ ማለት ጳውሎስ ግን መንፈሱ ምን ሆነበት ይላል ተበሳጨበት እየተናደደ ይላል
አንድ ሚገርም መሰውያይ ለማይታወቅ ይላል ይሄኛ ሰውዬ እኔ እሱ ሰውዬ በጣም ሞዶ አስመረሩት አንተ መረረው ምን አርገውታል በቃ ይሄም እዚህ ጋር አምላክ ነው ይላል ይሄም እዚህ ጋር አምላክ ነው ይላል በቃ ሳለቸው ሰውዬ ምን ያለው ሰውዬ ይመስለኛል በቃ ለማይታወቅ አምላክ አለ አንተ እኔ ናና ላይ ነው የሚያዞሩ ይውጣ ይህንን ሳታውቁት የምታመልኩትን ዛሬ እኔ እነግራችኋለሁ አለ። ጌታ ይመስገን። አወንጌል ሰበካቸው። ሙሴ ሲወርድ ተበሳጨ። ሲያለቅስ ሲማልድላቸው እባክህ ሲል የነበረው ሰውዬ ልክ ጥጃው ጋር ሲመጣ ሙሴ ኢሪቴት አደረገው። ሰበረው ታቦቱን። እናንተ ስታዩ ጽላቶቹን ሰበረ። ባለፈው እንደነገርኳችሁ ዶንት ጊቭ አፕ አገልጋይ ወንድሞቼ ፓስተሮች እግዚአብሔር ነገር በውስጣችሁ ያለው ወንድሞቼ ጊቭ አፕ አትጣሉ እግዚአብሔርን ፍቅር ያትሉ ለምን መሰለ ከጣልከው ማንሳት አትችል አምጣኝ አትችል ሰበረው ሙሴ ከዛ ሌላ 40 ቀን መጸለይ ነበርበት እ ከዛ ማውንት ሲና እንደገና መውጣት ነበርበት እንደዚህና እንደዚህ እንደዚህ ምናምን አይባልም እንዴት አይነት ህይወት እንደኖርኩ እንዳሳለፍኩ ነው እኔ ማቀው እስፍኔ ነገር ያንን ዛሬ ልደግመው አልችልም ልደግመው ስለማልችል ያለኝን ነገር መጣል አልፈልግም ዛሬ ያለውበት ህይወት ውስጥ የገባውበት በጣም በጣም በብዙ ዋጋ መክፈል ነው። አትጣለው። እንደገና 40 ቀን የዛን አይነት ጾም ጸሎት አሁን ብጸልይ እኔ እሞታለሁ ልንገር። በቃ ምንም አምቡላንስ ነው መጥቶ የሚወስደኝ። ጨጓራ ይረሳል። ወሩ ሶስት ሳምንቱ ያለ ምግብ ያለ ውሃ ይጸልይ ነው ጸሎት አሁን ባመጣው እና ሁሉም ዘለው ዘሉት እንደ ዘሉት አለው ማለት ነው ከዛን ጻር ስለዚህ ከሙሴ ህይወት ምን እንማራለን ሶስት ነገር ባለፈው ነግሬያችኋለሁ ህይወታችሁን ጸጋችሁን ጥሪያችሁን skip up keep up keep up keep up እንዳትሉት ማንሳታችሁ ማንሳታት ይከብዳችኋል በጣም ብዙ መጸለይ ተጠበቅባችኋል እዛው ተመለሳችሁ ለመግባት እንደገና 40 ቀን መጸለይ ይጠይቃል እንደገና ማውንት ሲና መውጣት ይጠይቃል ህይወት ማስተካከል ይጠይቃል መውደቅ ነው ቀላል መነሳት በጣም ከባድ ነው መጣል ቀላል ነው ማንሳት ግን በጣም ከባድ ነው በነፃ የተቀበላችሁትን ህይወት አሽቀንጥራችሁ መጣል በጣም ቀላል ነው ማንሳት ግን በጣም ከባድ ኦኬ ምንም እንኳን ሲያያቸው ቢበሳጭ እንኳን ጸላቱን ቢሰብረው ሙሴ እንደዚህ ይላል ቁጥር 30 ጀምሮ ላንብቦ በነጋው ሙሴ ህዝቡ አንተ ታላቅ ኃጢአት ሰርታችኋል አሁንም ወደ እግዚአብሔር ወጣለሁ ምናልባት ኃጢአታችሁን አስተሰርይላችኋለሁ አላችሁ ሙሴም ወደ እግዚአብሔር ተመልሶ ወዮ እነዚህ ህዝብ ታላቅ ኃጢአት ሰርተዋል ለራሳቸውም ይወርቅ አማልክት አድርገዋል አሁንም ይሄንን አጥያታቸውን ይቀርባላቸው ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኛለ ምን አርገኝ እባክህ ደምስሰኝ እግዚአብሔር ጻድቅ አምላክ ስለሆነ አለመስስም አለው እንጂ ሙሴ እኮ በቃ በህይወቱ ላይ ወሰደው እርምጃ በጣም ከባድ እግዚአብሔር እባክህ ደምስሰኛል እግዚአብሔር ሙሴ የበደለኝ እርሱን ከመጻፍ የደመሰሰዋለሁ አሁንም ሂድ ይህንን ህዝብ ወደ ነገርኩህ ምራ አለ እግዚአብሔር ይመስገን በመጎበኝበት ቀናት ያላቸው ከመጣል ከመጀመሪያው ምልጃ ሁለተኛው ምልጃ ምን ሆነ ነው የጠነከረ ነው በጣም ጠንካራ ነው በዚህኛው ዙር እንዳውም በዛኛው ዙር እነሱን ይቀርባል ነበር በስተኛው ዙር ምልጃው ይቅር ካላልካቸው ከህይወት መጽሐፍ ደምስዘኝ እንዴ እኔ ለእናንተ ብዬ ጋር ምን መግባት አለብኝ እንዴ
እንደዛ ቆማ ለተኩ እንደዛ አይነሰሉት እየዘለዩ ሙሴ ምን አይነት ልብ ነው ይሄው ያለው here it is ይሄ ነው ያገልጋይ ልብ ይሄ ነው የወንጌል አማኝ ልብ ጌታ ይመስገን ደምሰሰኛ ነው ይላል ሙሴ የብሉይ ኪዳኑ መካከለኛ ነው ኢየሱስ ደግሞ ያዲስ ኪዳን መካከለኛ ነው እግዚአብሔር አምላክ ይተመሰገነ ይሁን ስለዚህ የእግዚአብሔርን ቃል ስናየው ኢየሱስ ክርስቶስ በጣም የጸሎት ህይወት ነበረው ወደ ሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ ሄጄ አንድ እግዚአብሔርን ቃል ላሳያችሁ ክብር ለጌታ ይሁን እንደዚህ የሚል ቃል እናገኛለን በዚያም ወራት ይጸልይ ዘንድ ወደ ተራራ ወጣ ለሊቱን ሙሉ በእግዚአብሔር ፊት ሲጸልይ አደረ ይላል ደቀ መዛሙርቱን የመረጠበት ቦታ ኢየሱስ ዚ ማታ ማታ ወደ ደብረ ዘይት ተራራ ሄዶ የመጸለይ ልማድ ነበር አይደል? ባይ ዘ ወይ የኢየሱስ የየቀን አገልግሎት የጸሎቱ ውጤት የጸሎቱ ውጤት የማታው ጸሎት ውጤት የቀኑ ትምህርት የማታው ጸሎት ውጤት ነው የቀኑ ፈውስ የማታው ጸሎት ውጤት ነው የቀኑ ዴሊቨራንስ የማታው ጸሎት ውጤት ነው ታስበው በጣም ልቤን ይነካኝ አስባችሁ ተራራ ጫፍ ላይ እንዴት እንደሚቀዘቅዝ ኃይላት በጣም ነው የሚቀዘቅዘው እኛ ሀገር ኩልብ የሚባል ሀገር አለ ገብርኤል የሚባል ታቦት እዛም ይከበርበት ጅቦች ይሞታሉ በብርድ ሰው አይደለም ጅብ ይሞታል ቅዝቃዜው ማለት ነው ኢየሱስ በዛ ቁር በዛ ሐሩር እንደ ለማዶም ይጸልይ ዘንድ ወደ ተራራ ወጣ ይላል ወገኖች የእግዚአብሔር ቃል በጣም ይገርመኛል ክብር ለእግዚአብሔር ይሁን በአንደኛ ሳሙኤል ምዕራፍ 12 ቁጥር 23 ላይ አንድም ይገርመኝ ቃል ህዝቡ እንደዚህ ያለ ይገርማል እኮ የህዝቡ ጻማ የእግዚአብሔር ህዝብ ካራክተሩ እንደዚህ ህዝቡ ተነስተና እንደዚህ ያለ እኛ የመንፈስ ቅዱስ አመራር የሚባል ነገር አንፈልግም መለኮታዊ አገዛዝ የሚባል ነገር አንፈልግም መለኮታዊ ምሪት የሚባል ነገር አንፈልግም መለኮታዊ አስተዳደር የሚባል ነገር አንፈልግም we don't need it no more አሉ ሰላም አይዘን no more ምን አትፈልጉት kingship ነው እንደ አህዛብ አይነት የመንግስት አስተዳደር ነው የምንፈልገው ሳሙኤል በጣም አዘነ በጣም ሳሙኤል ከዳን እስከ ቤርሳቤ ቃሉ ጠብ የማይለው ነብይ አንፈልግም we don't need him የምንፈልገው ንጉስ ነው parliamentary presidential ነው የምንፈልገው አንፈልግም we don't need it እግዚአብሔር መጣለ ደስ ያለ እኔና ቆይቲ እንተና አይደለም አሉ ባላያቸው ላይ እንዳልነክስ የናቁኝ ነኝ ነው እና ሳሙኤል ጸለይ ምልክት አሳያቸው የስንዴ መከር ነበር ዝናብ እንዲዘንብ ጸለይ ህዝቡ ንጉስ በመለመናቸው በጣም እግዚአብሔርን እንደበደሉት እንዳሳዘኑት ገባቸው እና ሳሙኤል እንደዚህ አለ አይዟችሁ አላቸው መልካሙና ቀኑን ነገር አስተምራችኋለሁ ደግሞም ስለናንተ መጸለይን በመተው እግዚአብሔርን whatever it is እንደፈለጋችሁ ስታምጹ ብትቀርሙ ብትሉ ቀናውን የጌታን መንገድ ያስተማርኳችሁ ስለናንተ ጸልያለሁ ስለናንተ ጸልያለሁ ስለናንተ አለ መጸለይ በደል ነው ስለናንተ አለ መማለድ በደል ነው አላችሁ ክብር ለጌታ ይሁን
ኢሳይያስ ምዕራፍ 52 ቁጥር 13 ላይ የእግዚአብሔር ቃል ሲናገር ስለ መሲሁ ሁላችሁም የምታውቁት ቃል ነው። እርሱ ግን ስለ አመጸኞች ምን አደረገ? ማለደ። ከአመጸኞችም ጋር ምን ሆነ ይላል? ተቆጠረ ብሎ ይናገራል። ጌታ ይመስገን። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱ ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል፣ ከነፍሱ ድካም ብርሃንን ያያል። በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎቹን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። ምን አደረገ? ጌታ ይመስገን። ኢየሱስ ምልጃ ያደርግ ነበር፣ ይጸልይ ነበር፣ ይማልድ ነበር። የሚጸልየው ለምንድን ነው? ወደ መንግስቱ እንዲመጡ፣ ወደ ክብሩ እንዲመጡ፣ ወደ ህይወት እንዲመጡ፣ ወደ ነጻነት እንዲመጡ ይጸልያል። እነሱ ሊገሉት ነው የሚፈልጉ፣ እሱ ስለነሱ ምን ያደርጋል? ይጸልያል። ሊገሉት ይፈልጋሉ፣ ነጋ ጠባ ሊገሉት ይፈልጋሉ፣ እሱ ይጸልያል። ይጸልያል። እግዚአብሔር ሆይ ይላል፣ እነዚህን ሰዎች ይላል ይጸልያል። ይመጣል፣ ወንጌል ይሰብካቸዋል፣ ነፃ ያወጣቸዋል፣ አጋንንታቸውን ይመታል፣ ደዌያቸውን ይፈውሳል፣ ወንጌል ይሰብካቸዋል። ይጸልያል፣ እግዚአብሔር ሆይ እባክህ ከሰይጣን ስልጣን ዞር ይበሉ። ማታ ይጸልያል፣ ተራራ ላይ ሄዶ ይጸልያል። ይጸልያል። መጽሐፍ ቅዱስ እኮ ወደ ገዛ ወገኖቹ ወጣና ምን አደረጉት? ነው አንተ ኤርትራዊ ስለሆን ዌልካም አሉት እንዴ? አይኑ ግን ስለ እነሱ ምን ያደርግ ነበር? ይማልድ ነበር። ኢየሱስ ለገደሉት ሰዎች እየማለደ ነበር የሞተው። እያንዳንድሽ በሶስተኛው ቀን ከሙታን እነሳለሁ፣ እንገናኛለን። ልክ ለማስገባ ጠብቂ እንዳይመስልህ፣ እዚሁ ሞቼ መቀር እንዳይመስልህ እያለ እየሳት አይደለም የሞተው። መጽሐፍ ቅዱስ እንደዚህ ይላል፣ መከራን ሲቀበል ምን አላደረገም? እስቲ አልዛትም ብሎ አልዛትም ማለት መማስ ጠብቅ፣ እያንዳንድ እነሳላለሁ፣ የዛሬ ሶስት ቀን እንገናኝ። እሺ ዛሬ እዚህ ቆመ ያጨበጨብኩላ ይሰቀል ያልኩ እንገናኛታለን አላለም። ጌታ መከራን ሲቀበል ምን አላደረገም? ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ፣ በጽድቅ የሚፈርደው ደግሞ ምን አደረገው? ከሞት አስነሳው። ማለደ። ክብር ለጌታ ለኢየሱስ ይሁን። ሉቃስ 22 ላይ 39 እስከ 45 ያለውን ክፍል ላንብብ ቶሎ ቶሎ ብዬ። ክብር ለጌታ ለኢየሱስ ይሁን። ሉቃስ 22 39 እስከ 45 እንደዚህ የሚል ቃል እናገኛለን። መጥቶም እንደ ልማዱ ወደ ደብረ ዘይት ተራራ ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደፊት ወደ ፈተና እንዳትገቡ ጸልዩ አላቸው። እነርሱም የድንጋይ ውርወራ ያልሚያን ራቀ። ተንበርክኮም አባት ሆይ ብትወድስ ይቺ ጽዋ ከእኔ ትለፍ እያለ የደም ነጠብጣብ እስከሚያርበው ድረስ ምን አደረገው ይላል? ማለደ፣ ማለደ፣ ጮኸ። አልሰቀልም ማለት መብቱ እኮ ነው። ኢየሱስ ጌታ ይመስገን ማለደ። ክብር ለእግዚአብሔር ይሁን። ማለደ። ዕብራውያን ምዕራፍ 5 ቁጥር 7 ላይ እግዚአብሔር ቃል ሲናገር እርሱም በስጋ ወራት ከሞት ሊያድነው ወደሚችል ብርቱ ጩኸትና እንባ ከምልጃ ጋር አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት። ምን አይነት ምልጃ? እስቲ ብርቱ ምልጃ በሉ። ብርቱ ምልጃ። ፓስተር፣ እኔ በጣም እርግጠኛ ነኝ ኢየሱስ ስብሰባ ያውቃል።
سبسبا سيدار ايتار ايتار جوالوي سبسبا يسوس يارا قبط هالا قالوا وي ياسنن اجندا اجن دمبا اجن مرتدارن اجن يارب بوت هالا هالا وي وانا انت تونجي عبر النسبكا هالا لكن اي مالذ يسوس من دينا ميلو النسالي نميلو عرل النسالي نميلو نوزالي نسبسب من النقاقر النوال اللي ميالو يسوس كم نسالي ستين سالي بقى بيدروسن يوحنسن صوستو نيزو هيدنا يدنقاي ورورا راكب لو مصلي جمر تكوننا صليو ودا حضرنا تكبو تكوننا صليو انيت ارغن فتناون لنالفو انشلالن ايهن يمي متابن النغر تكنيكالي انديت لنقواقمو انشلالن اندنيا ሁለተኛ አላለም ጸልይ አደጋባቹ ያለው ዘው ጸልይ ወሉ ጸልይ እንዴት አርገን እንነጋገር ይሄንን ነገር ከካህናቱ ጣልቆች ጋር እንዴት ዲፕሎማሲ አይገነኙነት እንፍጠር ከሮማን ኢምፓየር ጋር እንዴት ነው መነጋገር ምንች ነው አላለም ኢየሱስ አንተ ያሰቀኛል ዛሬ ባክ ጸልይ أنا موجز إني صلي يا يسوع أنت بودا ما جند يا زبط على قوة يا زبط بودا يعلم لذي تمولو سيصلي أقدر أنا ميلو وده ما تنام وده ما كران ده تجاوب صلي ونام من ذي على زيو زيو لقاس لي إذا نيجي سموه سموه هوي ሰይጣን እንደምን ለበጥራችሁ ፈልግ እኔ ግን ምን አረኩኝ እምነት እንዳይጠፋ ምን አረኩኝ ስላንተ አንተ አንቀላፋ ግድ የለም አንተ ተኛ ችግር የለም አንኮራፋ እኔ ግን ስላንተ ጸለይኩ አየ እንደዚህ አይነት ችግር ይመጣል ንቁጭ በሉ እስቲ እንዴት ነው ፈተና ምን ወጣው እንነጋገር አይደለም ያ ስላንተ ጸለይኩኝ መልጃ መልጃ ይሄ ዓለም ያጋባብን ያለው ብዙ ነገር ይገውታ ያሳሳተን ያለው ያደናገረን ያለው ያደናበረን ጸለየ ልጨርስ ሐዋርያ ሥራ ምዕራፍ 7 ስታጠኑት ቁጥር 51 ላይ استيفانوس بدينجا يوجروت ايموته من هذا من هذا ميارغوتنا قومنا يرولاجو يسوع يالون قال بقال نو يدغمو مسكن لاي ما ملجا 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 اغزابير زبون ايطلم اغزابير زبون ايتوم ملجا صلوت አጂፕ ስድስት እግር ምናምን እናበጅላቸው ሰዎች ሁሉ ጸልይላችሁ አጂፕ ነው ስድስት እግር እረ አንድ በጻልሊ ጌታ ይመስገን ሙሴ ስለ ህዝቡ በብርቱ ይማለድ ነበር ነፍሱን አስይዞ ህይወቱን አስይዞ እኔን ከመጻፍ ደምዘዘኝ ብሎ ለዚህ ሰዎች ማለት ነበር ነቢያቶች ሁሉ እንደዚህ ያድርጉ ነበር ነሳሙኤል እነ ሙሴ እነ ኤርሚያስ ማ በጣም ያሳስተነኛል ሁለተኛ ስለዚህ ህዝብ ለመልካም እንዳጸልይ አለው እግዚአብሔር እንደ አልሰማ እንዳጸልይ አለ እንዳጸልይ ተብሎ ሁሉ ይጸልይ እረ ተው እግዚአብሔር ወይ ያለ ይጸልይ እግዚአብሔር እንዳጸልይ ካለ እኮ ለጸልይ ነው አለ ኢየሱስ ምንን ያደረገው ከመጨ ሐዋርያቱ ይሄንን ነው ያደረጉት አጫጭር ነገሮችን ለናገር በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ከ1 እስከ 5 ድረስ ያለው ፍርስ ይናገር እንግዲህ ከሁሉ በፊት ስለ ሰው ሁሉ ስለ መኮንን ስለ ነገስታት ምን እንዲደረግ መከራ ጸሎትና ምልጃ እንዲደረግ እመክራለሁ እግዚአብሔርን በመምሰል ጸጥ ብለን ዝግ ብለን መኖር እንድንችል ጸሎት ከሁሉ በፊት አንደኛ ጸሎት ይላል ጳውሎስ
ጌታ ይመስገን አጠራጠር ያሉ ነገሮች ለናገር ወደ ኤፌሶን መጽሐፍ ስትመጡ ጳውሎስ ይጸልያል የሚጸልየው ሰዎች ክርስቶስን እንዲረዱ ነው ክርስቶስን እንዲያውቁ ነው ያላቸው ተስፋ እንዲገባቸው በቅዱሳን ዘንድ ያለው የርስት ክብር እንዲገባቸው ነው የእግዚአብሔር ኃይሉ ታላቅነት እንዲገባቸው ነው ይጸልያል ይማልዳል እግዚአብሔርን እንዲያውቁት የክርስቶስን በተሻለ ሁኔታ እንዲረዱት በተሻለ ሁኔታ እንዲያውቁት ምዕራፍ 1 ላይ ይጸልያል ምዕራፍ 3 ላይ ስትሄዱ በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ ከአብ ፊት አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ምን እንድትሆኑ በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ ጳውሎስ ማስተማር ብቻ አይደለም መስበክ ብቻ አይደለም ይጸልያል ይማልዳል አንተ ይጸልያል በጣም ነው የሚጸልየው የሚጸልዩ የሰበከው ነገር እንዲገባቸው ነው የሚጸልዩ ክርስቶስን እንዲገባቸው ነው የሚማልደው ክርስቶስን እንዲያውቁ ነው ተስፋቸው እንዲገባቸው ይጸልያል ሰዎቹ በውስጣ ሰውነታቸው እንዲጠነክሩ ዳግመኛ የተወለደው ማንነታቸው እንዲጎለምስ እንዲጠነክር ይጸልያል ይማልዳል አንተስ ወይ እግዚአብሔር አምላክ ይተመሰገነ ነው ወደ ፊልጵስዩስ ስትገባ ይጸልያል ለፊልጵስዩስ ሰዎች ይጸልያል ፍቅራችሁ ከፊት ይልቅ በእውቀትና በማስተዋል ያደገ እንዲበዛ እጸልያለሁ ይላል ይጋደላል እነኚህ ሰዎች ይገርም ፍቅር አላቸው ፍቅራቸው ግን ምግብ ተቆረጭ እንጀራ ተቆረጭ ገብቷል አይደል ይሃን ጋውት ይበዛል ስለዚህ ነገር ወደ ተሻለ ሁኔታ እንድታድግ ጳውሎስ ይጸልያል በእውቀትና በማስተዋል ከፊት ይልቅ ያደገ እንዲበዛ እጸልያለሁ ይላል ይጋደላላቸዋል ሎዶቅያ ስትገባ ይጸልያል ፊቴን ስላላዩት በሎዶቅያ ስላሉት እንዴት ያለ ትልቅ መጋደል እንዳለ ይታውቁ ዘንድ ወዳለው ይላል የእግዚአብሔር ምስጢር የሆነውን ክርስቶስን እንዲረዱት ስር ሰደው በእሱ እንዲታነጹ እጋደላለሁ ፊቴን አላዩትም ግን ስለነዚህ አቤተ ክርስቲያናት እጸልያለሁ እማልዳለሁ እዋጋለሁ እለምናለሁ ይላል ጌታ ይመስገን እቺ ጸሎት የሌለባት ቸርች አይደለች ጸሎት የሌለበት ክርስትና አይደለም ሊሆንም አይችልም ጌታ ይመስገን ይሁን ቆላሲያስ ላይ ስትገቡ ይጸልያል ተሰሎንቄ ላይ ስትገቡ ይጸልያል ሰውዬው የሚጸልየው ግን በጣም የሚገርማችሁ አንድ ቦታ ለምግብ ለቁሳዊ ነገር ለገንዘብ ነው ክርስቶስን እንዴ ክርስቶስ እንዲገባቸው የእግዚአብሔር ኃይሉ ታላቅነት እንዲገባቸው ክርስቶስን በተሻለ ሁኔታ እንዲረዱት ስር ሰደው ጸንተው እንዲቆሙ ሬዚስት ማድረግ እንዲችሉ ለመንግስቱና ለክብሩ ብቁ እንዲሆኑ ይማልዳቸው ሰዎቹ ምን ያረጋሉ ካልክ ግማሽ አባቱም ምስት ያገባል ጣንቋይ ሁሉ አለቻችሁ እስቲ ኤልዛቤል የምትባል ሴት ይዋለች በላም የሚባል ሰው ይያለ በቃጣማ ችግር ህይወት ነው ያላቸው ሰውየው ግን ምን ያረጋል ይጋደላል እያስተማረ ይጸልያል ቤተክርስቲያን እንድታድግ አስፈለገ መንገዱ ያው ነው ጥሩ ትምህርቶችን አስተምረን ጥሩ አስተምሮቶችን አስተምረን መጋደል ከሌለ ምልጃ ከሌለ ለንግንቅ አይልልንም በጣም ጥሩ ጸሎቶችን ጸልየን በእንደሚገባ ካላስተማርናቸው ንቅንቅ የሚል ነገር የለም ጌታ ይመስገን ስለዚህ ሙሴ እንደዚህ ይላቸዋል እነዚህን ሰዎች ተወርሳላችሁ ይላቸዋል አመጻቸውን ይነግራቸዋል ስለ አመጻቸው ደግሞ ይማልድላቸዋል ይህንን መንፈስ እግዚአብሔር ያፍስስልን የጸሎት መንፈስ የልመና መንፈስ የመልጃ መንፈስ እግዚአብሔር በላያችን ላይ ያፍስስብን ወገኖቼ እናንተ ከጥቃት ነፃ መውጣት ትፈልጋላችሁ ከአመጽ ነፃ መውጣት ትፈልጋላችሁ ያንንም ትፈልጉ ከሆነ የተሰቀለው ኢየሱስን ፎከስ አድርጉት ዘኍልቍ መጽሐፍ ምዕራፍ 21 ላይ ሰዎች ሲያምጹ በእባቦች ተነደፉ ሙሴ አመጣና እባቡን ሰቀለው ዮሐንስ ሲናገር ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ እንዲሁ ይሰቀል ዘንድ ይገባዋል አለ ያ እባብ የነደፈው ሰው የተሰቀለውን በማየት ነበር የሚተርፈው ይሄ ዓለም የነደፈው ሰው ኃጢያት የነደፈው ሰው አጋንንት የነደፈው ሰው ነፃ መውጣት የሚችለው ስሩ ዘ ክሮስ ነው ወደ መስቀሉ አይኑን ሲያደርግ እግዚአብሔር ይመስገን
ይህንን አመት ይህንን ጊዜ የጸሎት ጊዜ የመልጃ ጊዜ እግዚአብሔር ያርግልን። ወገኖቼ ጠላት እንዳያጠቃችሁ ከፈለጋችሁ በጣም በጣም እናንተን አታክለም ያደርጉ ሰዎች ጸልዩላቸው። መትረፍ ከፈለጋችሁ አለበለዚያ አትረፍ አትርፍም። ያጠቃሃል መንፈስ። በጣም አንተን የሚጎዱ ሰዎች ካሉ አጥብቀ ባርካቸው፣ አጥብቀ ጸልይላቸው መትረፍ ከፈለግ። አለበለዚያ ያ መንፈስ አንተን ነው አጥብቀ የሚያደርግ። አትርፍ እያ አብደብ እያወራ ብቻን እያወራ ነው የምትሄደው። መጨረሻ ለእሱ ሰውዬ ብትጸልይ ነው የሚሻለው። የምትተርፈው የምትድነው በዛ መንገድ ነው። አለበለዚያ እሱን ያሳበደ መንፈስ አንተንም ያሳብዳል። ብቻን እያወራ ትሄዳለህ። ጸልይለት ባርከው። ቀንና ሌሊት ስትባርከው ይተዋል። ትዝምት አንተም ትተርፋለህ። እግዚአብሔር የተመሰገነ። እግዚአብሔር አምላክ እንደሚባላ እሳት ሆኖ በእናንተ ፊት ያልፋል። ወገኖች በአገልጋዮች ላይ በህዝቡ ሁሉ ላይ የጸሎትና የምልጃ መንፈስ ይውደቅ።